የውሃ መስኖና ኢነርጂ ሚኒስቴር የስድስት ወር የስራ አፈጻጸምና የህዳሴውን ግድብ አሁናዊ የድርድር ሂደት አስመልክቶ በዛሬው ዕለት ለጋዜጠኞች መግለጫ ሰጥቷል። በዚህም ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ አስቀድመው ባነሱት የሚኒስቴር መስሪያ ቤቱ የመንፈቅ ዓመቱ የስራ አፈጻጸም ሪፖርታቸው ከ1,400,000 በላይ ዜጎች ንጹህ የመጠጥ ውሃ እንዲያገኙ መደረጉን፣ በመስኖ የልማት ግንባታ ስራዎች 187,000 ሄክታር መሬት ላይ የልማት የግንባታ ስራ እየተከወነ መሆኑን፣ በኤሌክትሪክ አገልግሎት ሽያጭ 7 ቢሊዮን ብር ገቢ መገኘቱን፣ 142,000 አዲስ የኤሌክትሪክ አገልግሎት ደንበኞች እንዲገናኙ መደረጉን ጠቅሰዋል። በተጨማሪም በጂኦተርማልና በፀሐይ ኃይል ማመንጫ እንዲሁም በሃይድሮኤሌክትሪክ ኃይል ለማዳረስ 15 የማስፋፊያ ስራዎች እየተሰሩ መሆኑን ተናግረዋል። በበጀት ዓመቱ መንፈቅ ዓመት ከተሰሩ ስራዎች ትልቁ ስራ የህዳሴው ግድብን የመጀመሪያ ምዕራፍ የውሃ ሙሌት መከወን መሆኑን ያነሱት ሚኒስትሩ የግድቡ የስራ አፈጻጸም አሁን ላይ የ4.5% እድገት ማሳየቱንም ገልጸዋል። ይህም በህዳሴው ግድብ አሰራር ፈጣን ተብሎ የሚነሳ መሆኑንም ነው የተናገሩት። ሚኒስትሩ በመግለጫቸው ትኩረት ባደረጉበት ሁለተኛው አጀንዳ የህዳሴ ግድብ አሁናዊ የድርድር ሂደቶችንና እየገጠሙ ያሉ እክሎችን በስፋት ዳሰዋል። ሱዳንና ግብጽ የግድቡን ስራ ዓላማ ከአውድ ውጪ በማጠልሸት እንቅስቃሴ ተጠምደዋል ያሉት ሚኒስትሩ በዚህ ጊዜ ኢትዮጵያ ግድቡን የምትገነባበትን በጎ ዓላማና የግድቡን ስራ አስፈላጊነት ዳግም አጽንኦት ሰጥቶ ማንሳቱ አስፈላጊ ነው ብለዋል። አጠቃላይ ከናይል ፍሰት አስዋን ሀይዳም ከሚደርሰው ለምሳሌ 86% የሚሄደው ከኢትዮጵያ ነው። ይህ በተደጋጋሚ ብንገልጸውም በተደጋጋሚ መግለጹ የኢትዮጵያ ከኢትዮጵያ የሚሄድ ሀብት መሆኑን ማስገንዘብ አስፈላጊ ነው። ኢትዮጵያ ይህንን የውሃ መጠን የምታገኘው ደግሞ እንደሚታወቀው በአጭር ጊዜ ነው። ከሰኔ መጨረሻ ጀምሮ እስከ ጥቅምት ድረስ ነው። አመቱን ሙሉ ፍሰቱ የተመጣጠነ ቢሆን ግድብ መገንባት ብዙ አያስፈልግም። አመቺ በሆኑ ቦታዎች ላይ ለኤሌክትሪክ ኃይል ማመንጨት ይቻላል፣ ወይንም ደግሞ የመስኖ ልማት ማካሄድ ይቻላል። ለመጠጥ ውሃም ውሃው አመቱ ሙሉ የተመጣጠነ ስለሚሆን ግድብ አያስፈልግም። ግድብ የምንሰራበት ዋነኛው መሰረታዊ ምክንያት ይህንን የፍሰት ሁኔታ የተመጣጠነ አድርጎ አመቱ ሙሉ እንዲፈስ በማድረግ የምናመርተው የኤሌክትሪክ መጠንም ይሁን የምንጠቀመው የውሃ መጠን በተለይ በጣም በሚያስፈልግበት በበጋ ወቅት በቂ እንዲሆን ለማስቻል ነው። ስለዚህ ይህንን መሰረታዊ ጉዳይ በመውሰድ እንደ ህዳሴ ግድብ አይነት እንደ ኮይሻ አይነት ግድቦችን እና ተዛማጅ ኢንፍራስትራክቸሮችን በመስራት ነው የአገራችንን ልማት እያሳካን የምንሄደው። ይህንን የመልማት ፍላጎቷን ኢትዮጵያ የውሃ አስተዳደር ዓለም አቀፍ ሕሳቢዎችንና መርሆችን ይዛ ለማስፈጸም እየሰራች ያለች ቢሆንም የታችኞቹ የተፋሰሱ ሀገራት ግብጽና ሱዳን ግን የኢትዮጵያን ፍትሐዊ ተጠቃሚነት የካድ አይነት አካሄድ የመከተል የምንጊዜም ፍላጎትና ተግባራቸው መሆኑን አመልክተዋል። በግብጽና ሱዳን ዙሪያ ያለው ችግር ኢትዮጵያ አመንጪዋ አገር እንኳን ማትለውን እኛ ብቻ እንጠቀም፣ ሀብቱ ከእናንተም ቢፈልቅ እኛ እንኑር፣ እናንተ በደህንነት ቆዩ የሚሉ ሕሳቢዎች በየትም ቦታ በየትኛውም ትራንስባውንደሪ ወንዝ የማይታዩ እሳቢዎች ይዘው ስለሚሄዱ ነው ብዙ አይነት ክርክሮች ውስጥ የምንገባው። ስለዚህ ይህ ደግሞ የተቃኘው ከቅኝ ገዢዎች አስተሳሰብ በተለይም በ1929 የቅኝ ግዛት በነበሩበት ጊዜ ወደ ግብጽ የሚፈሰው ውሃ ሁሉ ግብጽ እንድትጠቀምና ትንሽ ደግሞ ለሱዳን ከዛም ይህንኑ ተከትለው እነሱም በ1959 ተመሳሳይ አይነት ትሪቲ በሁለታቸው መካከል በመፈረም የላይኛው ሀገሮች ሀብቱን የሚያመነጩት እንዳይጠቀሙ የሚያደርግ አይነት አስተሳሰብ ይዘው ነው ሁሌም ክርክራቸው። 5150 ሜጋዋት አጠቃላይ ኃይል በአመት ውስጥ ደግሞ 15692 ጊጋዋት ሰዓት ኃይል በማመንጨት ከፍተኛ ጥቅም ለሀገሪቱ የሚያስገኘው የዚህ ግድብ ቀጣይ የግንባታ ስራዎቹ ምን እንደሚመስሉም አያይዘው አብራርተዋል። ይህን ያህል ኃይል የምናመነጨው በ13 ተርባይኖች ሲሆን ሁለቱ ቅድመ ማመንጫዎች አሁን በመጪው የክረምት ወቅት ሐምሌ፣ ነሐሴ ላይ ማምረት ይጀምራሉ። ይሄም የሚሆነው እንግዲህ የኤሌክትሮሜካኒካል ስራው በአሁኑ ጊዜ የተርባይን ገጠማው እየተካሄደ ነው። በላዩ ጀነሬተር ይተከላል። ከዛም ወደ ስዊች ያርድ በማገናኘት የሚመነጨውን ኤሌክትሪክ ሲቲ ወደ ኮመርሻል ኦፕሬሽን ወይም ወደ ግሪድ ውስጥ የማስገባት ስራ ይሆናል ማለት ነው። ይሄን ለማሳካት ከፍተኛ ርብርብ እየተደረገ ነው።
ብረት ስራው ሙሉ በሙሉ ሊባል በሚችል በጣም ጥቂት ቦታዎች ላይ በቀረ የስቲል ስትራክቸር ስራ የሁለቱ አሸንዳዎች ስራ እየተጠናቀቀ ነው ያለው። በርም በቅርቡ ይገጠምለታል። ታች ያለው የጀነሬተር ስራም በዚሁ መልክ እየተፋጠነ የኤሌክትሪክ ኮኔክሽኑ ይሳካል ማለት ነው። ሁለተኛው ዳይሜንሽን ግድቡ ውሃ እንዲይዝ የሚሰራው ስራ ነው። በዚህ ዙሪያ ቀሪዎቹ 11 የብረት ስራዎች እና የተርባይን ተከላ ስራዎች ይካሄዳሉ። በአብዛኛው የብረት ስራው እና ከላይ ከሀይቁ በኩል ያለው ወደ እነኚህ የብረት ውሃ ማስተላለፊያ አካላት መግቢያ በር ተገጥሞ በሚያልቅበት ጊዜ ውሃውን ከፍ ማድረግ ያስችላል። ስለዚህ እዛ ላይ 11ዱም የብረት ስራዎች እና የተርባይን ስራዎች ላይ የሚሰራው ስራ በጣም ሌላው ወሳኝ ጉዳይ ነው። ከዚህ ባሻገር ደግሞ በቦተም አውትሌት የምንለው እና ውሃውን አሁን በፊት በታች መሬት ላይ ውሃ የሚለቅ የነበረው በአሁኑ ጊዜ በግድቡ አናት ላይ ነው የሚፈሰው። በቀጣይ የበር ገጠማው በሚያልቅበት ጊዜ በቦተም አውትሌት ወይም ደግሞ ከኃይል ማመንጫው የሁለቱ ኃይል ማመንጫ ኤርሊ ጀነሬሽን መጠን ወይም ከፍታ እኩል የሆነው ሁለት ውሃ ማስተላለፊያ በሮች ስራ እየተሰራ ነው። ገጠማው እንዳለቀ አሁን 560 ሜትር ላይ ያለው የውሃ መጠን ትንሽ ዝቅ እንዲል ይደረጋል። የ3 ሜትር ዝቅ እንዲል ተደርጎ በእነኚህ በሁለቱ በማስወጣት ከዛ 560 ላይ ያለው የግድብ ደረጃ ወይም ዝቅተኛው አካል እስከ 595 እንዲገነባ እናደርጋለን ማለት ነው። ይህንን በማድረግ በሚቀጥለው ክረምት አስፈላጊውን የሆነ ከዛ ጋር ተመጣጣኝ የሆነ በድርድሮቻችንም በሁሉም በሶስቱም ሀገሮች ዶክመንት ውስጥ የሚገኘው የ13.5 ቢሊዮን ሜትር ኪዩብ ውሃ የመያዝ ስራ ይሰራል ማለት ነው። ይህ ስራ በዚህ መልኩ መጠናቀቁ ሀገሪቱ አሁን ካላት አጠቃላይ ኃይል የ130 በመቶ ተጨማሪ ኃይል እንድታገኝ የሚያስችላት መሆኑንም ገልጸዋል። ከዚህ ባለፈ የግድቡ መጠናቀቅ ለሀገር እድገት ይዟቸው የሚመጣቸው ተጓዳኝ ጠቀሜታዎችም እንደተጠበቁ መሆናቸውንም ጠቁመዋል ሚኒስትሩ። ለታችኛው የተፋሰሱ ሀገራትም የግድቡ መገንባት በዚህ መልኩ በጎ እንጂ አሉታዊ ተጽዕኖዎችን ይዞ የሚመጣ አለመሆኑንም ነው ያብራሩት። ይሄ ግድብ ወደ ሱዳን፣ ግብጽና እንዲሁ ወደ ግብጽ የሚሄደውን የውሃ ፍሰት በአጠቃላይ ሃይድሮ ፓወር ስለሆነ ብዙ አፌክት የሚያደርገው ነገር አይደለም። በሙሌቱ ጊዜ በጥንቃቄ የሚሞላ ነው። ከፍተኛ የውሃ መጠን የሚቀንሰው 13.5 ነው። ይህም ከግንባታ ሂደታችን ጋር ተሳስሮ የሚሄድ ነው። መድረስ የምንችለው በሐምሌ መጨረሻ አካባቢ 595 ሜትር ላይ ስለሆነ የምንይዘውም ውሃ ከዛው መጠን ጋር የተዛመደ ነው ማለት ነው። ሃይድሮ ፓወር በዚህ በሙሌቱ ጊዜ ጥንቃቄ ከተደረገ ከዛ በኋላ ኦፕሬሽናል ስራው የበለጠ መልካም ነገሩ ነው እንጂ መጥፎ ተጽዕኖችን አያስከትልም። በአብዛኛው በጎ ተጽዕኖችን ነው። በጎ ተጽዕኖቹ ተብለው የሚታዩትን ጥቂቶቹን ለመጥቀስ ከዛ በታች የሚኖሩ አገሮችም ይሁኑ የማህበረሰብ ክፍሎች ተጠቃሚ ይሆናሉ። ይህ ማለት አንደኛ ጎርፍ በሚኖርበት ጊዜ ከላይ የተሰራው ሪዘርቮየር ይህንን ጎርፍ በመያዝ ምንም አይነት የጎርፍ ጉዳት በዛ ሌቭል ይሁን በመካከለኛ ሌቭል እንዳይደርስ ያደርጋል። ሁለተኛ በድርቅ ወቅት እንደዚሁ ሪዘርቮየሩ ሪዘርቭ ክምችት ስለሚኖረው ከዛ ሪዘርቭ ክምችት በአመቱ ላይ በድርቁ አመት ሊሰጥ የማይችለውን የውሃ መጠን በመልቀቅ በቀጥታ ወደ ሱዳን ይፈሳል። ከዛም አልፎ ለግብጽም ተጨማሪ ውሃ ያመጣል። በኖርማል በሆነው የኦፕሬሽን ወቅት ደግሞ በአጠቃላይ ወደ ሀይቁ የሚገባው የውሃ መጠን አመቱ ሙሉ ተርባይኑን እየመታው ወደ ታች ስለሚያልፍ እንደዚሁ በተስተካከለ ውሃ አገራቱ እንዲያገኙ በጣም በቅርበት ያለው የጎረቤት ሀገር ሱዳን ደግሞ ወንዙ ሙሉ በሙሉ አመቱ ሙሉ የተስተካከለ ፍሰት ስለሚኖረው ግድብ መስራት ሳያስፈልግ በርካታ ልማት ማካሄድ ይቻላል። የሃይድሮ ፓወር ስቴሽናቸው የበለጠ በኤፊሽንት ሆነው ይሰራሉ። ምክንያቱም ተጨማሪ በየአመቱ የሚታደስ የ49 ቢሊየን
ሪኒዩብል ኢነርጂ ሪኒዩብል ወተር ወደ ታች ስለሚያልፍ የተስተካከለው ሃይኖሯል ስለዚህ ኢፊሸንሲው በከፍተኛ ደረጃ ያድጋል። ሆኖም እነዚህን መልካም እድሎች ይዞ የሚመጣውን ትልቅ ፕሮጀክት ስሙን በማጠልሸትና የኢትዮጵያንም ስም በማይሆን በማንሳት አስቸጋሪ ሁኔታዎች አሁን ላይ የተፈጠሩ እንደሚገኙ ገልጸዋል ዶክተር ኢንጂነር ስለሺ በቀለ። በፈረንጆቹ 2017 በተጀመረው የግድቡ ድርድር ሂደት አስቀድሞ መፍትሄ የተሰጠበት የግድቡ የውሃ ሙሌት ጉዳይ አሁን ድረስ እልባት እንዳያገኝ ግብጽና ሱዳን እንቅፋት ሆነው መቀጠላቸውን የገለጹት ይሄም ስምምነት ላይ ተደረሰባቸውን ሐሳቦች ሁሉ የሚያፋልሰውን ሁሉም ነገር ላይ ካልተስማማን አንድም ነገር ላይ አልተስማማንም የሚለው ያልተገባ የሀገራቱ አካሄድ መሆኑንም አመልክተዋል። ጉዳዩን ውስብስብ የሚያደርገው በአንደኛው ሀገር ሁሉ የሚነሳው እንደ ኮቴሽን የሚነሳው ኢፍ ኦል አር ኖት አግሪድ ነቲንግ ኢዝ አግሪድ የሚል ፕሪንሲፕል ሲምፕሊ ኮት በማድረግ የሚያደናግሩና ፕሮግሬሲቭ ያልሆነ ድርድር ውስጥ ሎክ በማድረግ ይህንንም ደግሞ መሰረት አድርጎ የተለያዩ የስም ማጥፋት ጉዳዮችን እያደረጉ ኢትዮጵያ ላይ ተጽዕኖ መፍጠር ኢትዮጵያ የማትፈልገውን የ1929 አይነት የ1959 አይነት ስምምነት በቀጥታ ወይንም በተዘዋዋሪ እንድትፈርምበት የሚደረግ ጥረት ነው። ስለዚህ ይሄ የማያዋጣ መሆኑ ግልጽ ነው። አሁን ላይ የሀገራቱ አጠቃላይ አካሄድም የኢትዮጵያን የመልማት መብት የሚያቀበል መሆኑ ኢትዮጵያ አጥብቃ የምትታገለው መሆኑንም ገልጸዋል። ሀገራቱ በድርድሩ በጋራ ከተቀመጡ መርሆች ውጪ በሚዲያዎቻቸውና በዓለም አቀፍ መድረኮች ኢትዮጵያን የማጠልሸትና አላስፈላጊ ጫናዎችን የመፍጠር አካሄድ ላይም እንዳሉ በመግለጽ ይሄም ተገቢነት የሌለው መሆኑን አጽንኦት ሰጥተዋል። ኢትዮጵያ ላሉ መርሆች ተገዥ ሆና ትቀጥላለች። ከዛ ባለፈ ግን የሚደረጉ መሰል ተጽኖች እንደ ሉዓላዊ ሀገር ሁሉም ኢትዮጵያዊ ሊከላከላቸው የሚገባ መሆኑንም አስመረዋል።